ጤና ይስጥልኝ ተመልካቾቼ፣ እሌኒ አደራ ነኝ። ዛሬ ደግሞ ለየት ባለ የምግብ አዘገጃጀት መጥቻለሁ። እሱም ደግሞ ያልተፈተገ ሩዝ ነው፣ ባስመቲ ራይስ ነው። በጣም ቆንጆ አድርጌ ነው የሰራሁት። እንዴት አድርጌ እንደሰራሁት እባካችሁ ተከታተሉ። አመሰግናለሁ። የሚያስፈልጉኝ ነገሮች እዚህ ጋር ቀራርቤያቸዋለሁ። በቀዳሚነት የሚያስፈልገኝ ብራውን ራይስ እንደዚህ ዘፍዘፍ አድርጋችሁ ቢያንስ ለ2 ሰዓት ማስቀመጥ ይኖርባችኋል። ከዛ ደግሞ በርበሬ ትንሽ፣ ሲናመን ቅርንፉዱ ነው የሚባል ይሄ እንጨቱ። ከዛ ቲማቲም ሶስ፣ ቲማቲም ድልህ፣ ከዛ ደግሞ ብሮኮሊ ስቲም አድርጌ ነው የምጠቀመው። ትንሽ ገንፈልፈል አድርገዋለሁ በጣምም ሳይሆን። ከዛ ደግሞ መሽሩም፣ ኦሊቭ ኦይል፣ ብላክ ፔፐር፣ ጋርሊክ ሳልት ያስፈልገኛል። እዚህ ጋር ደግሞ ሽንኩርቴን ጠበስ እያደረኩት ነው። አሁን እንግዲህ ለምንድነው ብራውን ራይሱን የዘፈዘፍኩት በውሃ እንደዚህ አድርጌ? ምክንያቱም ብራውን ራይስ ለመብሰል በጣም ረጅም ጊዜ ነው የሚፈጀው ያልተፈተገ ስለሆነ፣ ለዛ ነው 1-2 ሰዓት ቢዘፈዘፍ ጥሩ ነው ኢንስትራክሽኑ። ስለዚህ እንደዛ አደረኩት። ከዛን እሱ እዛ ጋር እንትን እየለሰለሰ ማለት ነው። እዚህ ጋር ምን አድርጋለሁ? ሲናመን የቅርንፉድ እንጨቱን አድርጋለሁ። አሁን ትንሽ በርበሬ አደርጋለሁ። ያውላችሁ እዚህ ጋር ነጭ ሽንኩርቱን እንደዚህ አድርጌ ነው መለነጥቀው። በጣም ቆንጆ ነው ምግብ ሲሰራ። ይሄ መለንጠቂያ እቃው በጣም ቆንጆ ማቴሪያል ነው። ከአማዞን ነው የገዛሁት። ዲስክሪፕሽን ዳውን ቢሎ አስቀምጠዋለሁ ለእናንተ ምናልባት ተጠቀማችሁ። እዚህ ጋር ደግሞ ቲማቲም ሶስ ጨምረበታለሁ። አሁን ድልህና ነጭ ሽንኩርቱን አሁን ከተዋለሁ። ትንሽዬ ውሃ ጠብ እያረኩ አቁላላለሁ። ጂንጀር ፓውደር ጨምራለሁ። ጋርሊክ ሳልት ጨምራለሁ። መጠኑ እንግዲህ እንደ ፍላጎታችሁ ይሆናል። ምክንያቱም አንዳንድ ሰው ጨው
ጠቅላላ ማይፈልግ አለ። አንዳንድ ሰው ደግሞ ጨው የሌለበት ምግብ የማይመገብ አለ። በተመጣጠነ መልኩ ማድረግ መጀመሪያ ላይ ጥሩ ነው። ከዛን ካነሰ እንግዲህ በኋላ ላይ መጨመርም እሱም አንድ አማራጭ ነው። አሁን እንግዲህ አጥቤ ዘፍዝፌ ያስቀመጥኩትን ብራውን ራይስ ያልተፈተገ ሩዝ ጨምራለሁ። ቶሎ ስለማይበስል አሁንም እየከደንኩ እያበሰልኩ እየከደንኩ እያማሰልኩ እያበሰልኩ መጀመሪያ ላይ እንደ መጥበስ አረጋለሁ። ከዛ ደግሞ በደንብ እንደበሰለ እርግጠኛ ስሆን ውሃ ጨምርበታለሁ። በደንብ በቂ የሆነ ውሃ ማለት ነው፣ ሳይበዛም ሳያንስ። ከዛን በደንብ ይነፋል፣ ቆንጆ ይሆናል። እንግዲህ ብራውን ራይስ በጣም ለጤንነት ተደጋፊ ተመራጭ የሆነ የሩዝ አይነት ነው። ከነጩ ሩዝ ይልቅ ይሄ በጣም ለጤና ጥሩ ነው። አሁን ከዚህ በመቀጠል ያዘጋጀሁትን ብሮኮሊ እና ማሽሩም ስቲም አደርጋለሁ። Oh, it seems like I have totally forgotten my English audience. Here I'm today making my brown rice with a little barberry, which is Ethiopian spice. You can substitute barberry with cayenne pepper or paprika. This is what it looks like. እንደገና በተጨማሪ ይሄንን እንጠቀማለሁ። ታኮ ኦሪጂናል ሲዝኒንግ ሚክስ ይባላል። ብዙ ጊዜ ስፓኒሽ ሬስቶራንት ላይክ ታኮ ሲሰሩ ወይም ብሪዶ ሲሰሩ ነው የሚጠቀሙት። ውስጡ ያለው ነገር ስፓይስስ ይልና ቺሊ ፔፐር which is በርበሬ ማለት ነው። የበርበሬ አይነት ነው። cumin, paprika, oregano, onion, salt, garlic, sugar, potato, starch, and natural flavor. So it's the same kind of like a, you know, rice recipe kind of seasoning. I really love it with taco or with the burrito cooking. So I'll add a little bit to this one. It's gonna give it more natural flavor. There is fun behind me, that's why. Now I will add some more water and then I will let it cook. By the time then this gets done, I will also make this to sauteed a little bit and then mix it all together with the rice. እሺ አሁን እንግዲህ ማደርገው ይሄኛውን እየቀቀልኩ እንደዚህ አድርጌ ያበሰልኩ ከዛን እዚህ ጋር ያሉትን እነዚህ ሁለቱን ጠበስ አድርግና አዘጋጃቸዋለሁ። ከዛን መጨረሻ ላይ ሲያልቅ አንድ ላይ እቀላቅለዋለሁ ማለት ነው። እስከዛ ተከታተሉ። እሺ አሁን እንግዲህ በደንብ እየተቀቀለ ነው። ከዛን ማረገው መብሰሉን እርግጠኛ ስሆን እንትኑን ቴምፐሬቸሩን ቀንስና ዜሮ ላይ አደርገዋለሁ። ሙክክ ብሎ ፍርፍር እንዲል ማለት ነው፣ እንዳይቦካ። This is taking so much time because it does not cook so easy. So I will let it cook about maybe this needs to be cooked about 20 more minutes, and then I'll add more extra water, and by the time it gets done, and I will have also my broccoli ready to be boiled, steamed. So I'm going to throw it there. Just a few minutes and that's it.
will saute it with an olive oil over there with the mushroom. I would rather do both of them together because this is not long time, or I mean a longer process. It's just supposed to be very quick. I think it's good to have a little extra more water and then cover it for about 20 minutes. ለአንድ ለ20 ደቂቃ አሁን ይሄንን እንትን እለዋለሁ። ትንሽ ውሃ ጨምርበትና በደንብ ይበስላል ማለት ነው። ቴምፕሬቸሩን ዝቅ አድርጌው ምክንያቱም በጣም አይበስልም ቶሎ። ይሄ ጊዜ ይወስዳል። ብራውን ራይስ ስለሆነ በጣም ደግሞ ለጤና ጥሩ ነው። ስፔሻሊ ብለድ ሹገራቸው የስኳር በሽታ ያለባቸው ወይም ደግሞ በዛ ማስጠንቀቂያ አካባቢ ያሉ ሰዎች ይሄን ቢመገቡ ምንም ችግር አያመጣም ማለት ባይቻልም የተሻለ ነው። ከዛ ከነጭ ሩዝ የተሻለ ነው። ይሄን ያጥፋውና አሁን ከዛን አጠለዋለሁ አመጣና ከዛን እዛ ጋር ተብሰዋለሁ ማለት ነው። ቴምፕሬቸሩን 0 ላይ አድርጌዋለሁ። እቺ ደግሞ ሲመር ሰሌክት የሚባል ፕሮግራም አለው። እሱ ደግሞ ቀስ እያለ ያበስለዋል ማለት ነው። ጥሩ ነው። እንደዛ አድርጌዋለሁ። ከዛ ወደዚህ ስንመጣ ደግሞ እቺ ጋር እየበሰለ ነው። በደንብ ንፍት እስኪያደርግ ድረስ ጠብቀዋለሁ ማለት ነው። አሁን እዚህ ጋር ስቲም ያደረኩትን እዛ ጋር ጠበስ አደርገዋለሁ። መጨረሻ ላይ ነው የማደርገው። አሁን ይሄን ይመስላል። ከዛ ይሄንን እዚህ ጋር ኦኒየን ፓውደር አደረኩበት እዚህ ጋር ይሄ at that. It looks nice. Yeah, today is a fasting day, which is Wednesday, so we don't eat some meat according to our religion. So what we do is like we have to do some nutritious food, substituting meat. I'll add some black beans in there. I had half can left from last time. So this looks so amazing. Doesn't it look nice? It does look nice for me. Alrighty. Here's the black beans. I'm gonna add it there. Really needs more water. Still not cooked well. It takes long time to cook this kind of rice.
I swear to God, it took about maybe 1 hour. Maybe that. Maybe more than that. So it was half down, but now it's almost on the top of the roof. ምንድን ነው ያልኩት እንግዲህ ይሄንን አይነት የመሰለ ራይስ ብራውን ራይስ ኩክ ለማድረግ በጣም ብዙ ጊዜ ይፈጃል ማለት ነው። ምክንያቱም እንደምታዩት ከአንድ ሰዓት በላይ ሊሆን ይችላል የፈጀው። በትዕግስት ኩክ ማድረግ ጥሩ ነው። ያን ይመስላል እንግዲህ ተመልካቾች፣ አመሰግናለሁ። እሌኒ አደራ ነኝ። ሰብስክራይብ፣ ላይክ፣ ኮሜንት፣ ሼር just to the loved ones። እንደምለው ምንድነው ያው ለምትወዱት ሰው ሼር አድርጉ፣ ላይክ አድርጉ፣ ኮሜንት አድርጉ። አመሰግናለሁ። ማቀላቀል ብቻ ነው ከዚህ በኋላ የቀረው ከተወሰነ ደቂቃ በኋላ። አሁን ትንሽ ይቀረዋል። መጠጥ ይበል ትንሽ፣ ከዛ አለቀ ማለት ነው። It's done. Thanks for watching. When this one cools, and then I will put it in a plate and I'll show you how I am gonna eat it. I have sour cream. I'll eat it with that. With black pepper to taste. And my broccolis and mushrooms. I have a plain yogurt, so I'm gonna put that the center of here. There we go. Looks nice. የተባረከ ይሁን። Enjoy like this. Do sometimes like this. Thanks for watching. Eleni Adarike, so just rise and shine again. Bye bye. Wow, it's well done. The rice is really cooked well. More nice.